ዛሬው ዝግጅቴ የሚያተኩረው የዛሬ 77 ዓመት የተከፈተው የአዲስ አበባ ንግድ ስራ ትምህርት ቤት አጭር ታሪክና ከ65 ዓመት በፊት ትምህርት ቤቱ ያስመረቃትን የአንድ ተማሪ ታሪክ ይሆናል። የአዲስ አበባ የንግድ ስራ ትምህርት ቤት በአዲስ አበባ ከተማ በ1935 ዓመተ ምህረት ተቋቋመ። አንድ የቀድሞ መምህር በማስታወሻቸው ሲጠቅሱ ትምህርት ቤቱ የሚሰጠው ትምህርት ኮመርስ፣ ቡክኪፒንግ፣ ሾርትሃንድ፣ ታይፒንግ፣ ቢዝነስ ትሬኒንግ ነበር። አንዳንድ ሰዎች ትምህርቱን በመቃወም ጣሊያን አገሪቷን ጥሎ ሲወጣ አብዛኛዎቹ ነጋዴዎች አረቦች ስለነበሩ ለንግድ ደግሞ ምን ትምህርት ያስፈልጋል? አረብ ቤት ሄዶ እንዴት እንደሚሸጡ ማየቱ አይበቃም? እነሱ ሳይማሩ ነው እየነገዱ የበለጸጉት። ምንም እንኳን ከጥቂት ሰዎች ተቃውሞ ቢፈጠርም ትምህርት ቤቱ ስራውን ቀጥሎ ብዙ ተማሪዎችን አስተምሮ አገራቸውን እንዲረዱ አድርጓል። ኮመርስ ወይም የንግድ ስራ ትምህርት ቤት የመጀመሪያ የአማርኛ የጽህፈት መኪና ወይም ታይፕራይተር በስራ ላይ እንዲውል ያደረገ ትምህርት ቤት ነው። ይህንንም የጽህፈት መሳሪያ በኢትዮጵያ የሚገኙ የመንግስት መስሪያ ቤቶች እንዲለመድና እንደ ብርቅ ዕቃ እንዲወደድ ትምህርት ቤቱ ከፍተኛ አስተዋጽኦ አድርጓል። ለመጀመሪያ ጊዜ ሴቶችን በንግድ ትምህርት ሲያስመርቅ እንደ ብርቅ ይታይ የነበረ ትምህርት ቤት የአዲስ አበባ የንግድ ስራ ትምህርት ቤት ነበር። በ1941 ዓመተ ምህረት ቁጥራቸው 20 የሚሆኑ ወጣት ሴቶች ትምህርታቸውን በአዲስ አበባ ኮመርስ ጀምረው 5 ሴቶች ብቻ ነበር ለመመረቅ የበቁት። የትምህርት ጥቅም ባልገባው ህብረተሰብ ውስጥ ከወንዶቹ በለጠ የሚጎዱት ሴቶች ናቸው። የዛሬ 70 ዓመት በፈረንጆቹ አቆጣጠር በ1950ዎቹ አብዛኛዎቹ የአሜሪካ ሴቶችም በልጅነት አግብተው ለባላቸው ለልጆቻቸው ምግብ ማብሰል፣ የራሳቸውንና የልጆቻቸውን ልብስ መስፋት፣ ቤት ማጽዳት ዋነኛው ተግባራቸው ነበር። ኢትዮጵያ ውስጥም ከሰለጠነው ዓለም የባሰ የሴቶች ህይወት ከባድና አስቸጋሪ ነበር። በተለይ በገጠር ተወልደው የሚያድጉ ሴቶች የመማር እድላቸው በጣም አነስተኛ ነበር። በዛን ጊዜ ጥቂት አዲስ አበባ ተወልደው ያደጉ ሴቶች የእኩልነት መብታቸውን በማስጠበቅ ከወንዶች እኩል ተምረው ስራ ይዘው ህይወታቸውን ይመሩ ነበር። በፎቶ ላይ ከሚታዩት 19 የሴት ተመራቂዎች አንደኛዋ ወይዘሮ ካሰች መኮንን ነበረች። ወይዘሮ ካሰች መኮንን ከአባቷ ከአቶ መኮንን ክንፌና ከወይዘሮ አስካል ወልዳ ማኔል ቀበና አዲስ አበባ በ1925 ዓመተ ምህረት ተወለደች። የአማርኛ ትምህርቷን በወላጆቿ ቤት ስትከታተል ቆይታ ዘመናዊ ትምህርቷን ቀበና በሚገኘው አድቨንቲስት ሚሽን ተከታትላ ጨርሳለች። በ1944 ዓመተ ምህረት አዲስ አበባ የንግድ ትምህርት ቤት ስትከታተል ቆይታ በጸሐፊነት ስራ ልምምድ ዲፕሎማዋን በ1947 አገኘች። ዲፕሎማዋ የጸሐፊነት ስራ ልምድ ዲፕሎማ ይልና አማርኛ፣ እንግሊዝኛ፣ የመዝገብ አያያዝ፣ የንግድ ስራ ልምድ፣ የንግድ ሂሳብ፣ አጭር የእጅ ጽህፈት ወይም ሾርት ሃንድ፣ የአማርኛና የእንግሊዝኛ መኪና ጽህፈት። ኢትዮጵያ ውስጥ የዛሬ 65 ዓመት የትምህርቱ አሰጣጥ ምን ይመስል እንደነበረ ቁልጭ አድርጎ ያሳየናል። በዛን ጊዜ በጥሩ ውጤት የተመረቁትን ወጣት ተማሪዎች በየትምህርት ቤቱ እየሄዱ ለተለያየ መስሪያ ቤት ሪክሩት የሚያደርጉ ሰዎች ነበሩ። ወይዘሮ ካሰች መኮንንም ፖይንት ፎር የሚባል ድርጅት ውስጥ በጸሐፊነት ለማገልገል ተመረጠች። ድርጅቱ በኢትዮጵያና በአሜሪካ ትብብር በአዲስ አበባ ከፍተኛ የቴክኒካል ትምህርት ተቋም ለመመስረት የሚረዳ ድርጅት ነበር። ወይዘሮ ካሰች የአሜሪካዊው የፖይንት ፎር ስራ አስኪያጅ ጸሐፊ በመሆን የመጀመሪያ ስራዋን ጀመረች። የሴት ጸሐፊዎች ማየት ብርቅ በነበረበት ዘመን ወይዘሮ ካሰች ከአለቆቿና ከስራ ባልደረቦቿ የምታገኘው ትብብር በስራዋ የበለጠ እንድትተጋና የምትሰራበትን ድርጅት የበለጠ እንድትወደው አደረጋት።
ወይዘሮ ካሰች ፖይንት ፎርን ካገለገለች በኋላ የኢትዮጵያ አውራ ጎዳና ባለስልጣን በጊዜው ዋና አስተዳዳሪ ለነበሩት ዶክተር ኃይለ ጊዮርጊስ ወርቅነህ በጸሐፊነት ተቀጥራ ማገልገል ጀመረች። ወይዘሮ ካሰች በተማረችው ሙያ የተሰጣትን ኃላፊነት በብቃት የተወጣች ትጉህ ሰራተኛ ነበረች። ዶክተር ኃይለ ጊዮርጊስ ወርቅነህ አውራ ጎዳናን ትተው ወደ ማዘጋጃ ቤት በከንቲባነት ሲመረጡ በእሳቸው ምክትል አባሻውል ወልደ ማርያም የአውራ ጎዳና አስተዳዳሪ ሆነው ተሾሙ። ወይዘሮ ካሰች የጸሐፊነት ቦታዋን ሳትለቅ መስሪያ ቤቱን በትጋት ማገልገል ቀጠለች። ከመስሪያ ቤቱ አስተዳዳሪ ጸሐፊነት የጀነራል ሰርቪስ ስራ አስኪያጅ ኃላፊነት ተሰጥቷት ለረጅም ጊዜ ስታገለግል ቆይታ ጡረታዋን አስጠብቃ በክብር አውራ ጎዳናን ለቀቀች። ወይዘሮ ካሰች በጣም የሰለጠነች፣ አለባበሷ ከአብዛኛዎቹ ሴቶች የተለየ፣ እጅግ በጣም ሽቅርቅር ቆንጆ፣ ራሷን የጠበቀች ሴት ነበረች። የአበሻ ልብስ፣ የፈረንጅ ልብስ፣ ሱሪና ኮት ስትለብስ በጣም ነበር የሚያምሩባት። ሁልጊዜ ፈገግታ የማይለያት፣ በራሷ የምትተማመን ጎበዝ ሴት ነበረች። በሀብቴን አጠጠችው ሳውዲ አረቢያ ሴቶች ለመጀመሪያ ጊዜ መኪና መንዳት የተፈቀደላቸው በ2018 የዛሬ 2 ዓመት ነው። ኢትዮጵያ ውስጥ ግን ያለምንም ተቃውሞ እነ ወይዘሮ ካሰች መኮንን ሌሎች ሴቶችን ጨምሮ ከ50 ዓመት በፊት ነበር መኪና የሚነዱት። ወይዘሮ ካሰች ንግድ ትምህርት ቤት አብራ ተምራ ከተመረቀችው ጓደኛዋ ከአቶ ዮሐንስ ሀብተ ማርያም ጋር በ1948 ዓመተ ምህረት በህግ ተጋብተው 3 ልጆች አፍርተዋል። የአቶ ዮሐንስ ዲፕሎማን አንድ ላይ ያቀረብኩት የትምህርቱን ልዩነት ለማሳየት ነው። እሱ ያጠናው አማርኛ፣ እንግሊዝኛ፣ ፈረንሳይኛ፣ የመዝገብ አያያዝ፣ የንግድ ስራ ልምድ፣ የንግድ ሂሳብ፣ የንግድ ህግ፣ የቁጠባ ትምህርት፣ የአማርኛና የእንግሊዝኛ ጽህፈት፣ የአማርኛና የእንግሊዝኛ ታይፒንግ ሲሆን ዲፕሎማው የንግድ ዲፕሎማ ነበር። አቶ ዮሐንስ ሀብተ ማርያም በኢትዮጵያ አየር መንገድ በማርኬቲንግ ማኔጀርነት ሲያገለግል ቆይቶ በመጨረሻም በአውሮፓና በሰሜን አሜሪካ ሪጅናል ማኔጀር ሆኖ ለረጅም ዓመት አየር መንገዱን በቅንነት አገልግሏል። ሁለቱም ባልና ሚስት በተማሩበት ሙያና በየተመደቡበት የስራ ክፍል ሀገራቸውን ኢትዮጵያን ያለመታከት አገልግለው በክብር የጡረታ መብታቸውን አስከብረው በሰላም በፍቅር በደስታ ሲኖሩ ወይዘሮ ካሰች ሰፕተምበር 2006 አልፋለች። አቶ ዮሐንስ ኖቬምበር 2015 አርፏል። ነፍሳቸውን በገነት ያኑረው እያልኩኝ እትዬ ካሱ በጣም የማከብራትና የምወዳት ለቤተሰባችን እንደ ምሳሌ የምትጠቀስ የአክስቴ ልጅ ነበረች። ዝግጅቴን በዚሁ አጠቃልላለሁ።